ماريتو يا ماريتو زفن انجي يلي لاسو ستموكر سميتشات علاقة زندرو مكركو زيلي لاسو على زفنكو قوجة من ناقوندر زندرو نو زفنكو على زا تولو تشالاقم يا درسات وش ليلا ليلا سلازي ببيت او ببيت بمت ودا غوندرم ودا غوجام ميت انجي وزاو دسي ازاچو دسي امباس لباتي هاي ليلوچم اداديسو زفنيال تزتامال راس بزو عدل ماني اكورانيال ميل زفن نبر كونجو زفن علي هول بزو بزو عدلو اهو نواتواچو عدلو غل دي هوطا على زفن يزفنكو غوجام نا غوندر ስለዚህ ዘንድሮ ቀኝተም ጨምር ያለው ይላል በጣም በጣም አይ ጨምራን የመጣችሁ ነው ለመናገር ማሪቱ እስኪ እንግዲህ አንቺ እዛ ያለሽ በሰይፉ በየቤስ ላይ እሱም ከገጠር እንደመጣ አንድ ሰው አቅርቤ ነበር አይ ቆጆ ድምጽ ላሰማሽ ነው ምክንያቱም እዛ የተገናኘን ጊዜ እንደውም በዚህ ጉዳይ ላይ አውርተሽኛል እሺ በእንጀራ የመጣች ሴት አለች እሷ እንደውም ምን እንረስታችሁኛል እሷ ካለች ምን አረጋለሁ አዲስ አበባ አልመጣም ብለሽ ነበር ይሁንች አንቺ በድምጽ ሁሉ ይበልጣሻለች እንዴ ለመጀመሪያ ጊዜ እንደውም የበለጠችሽ የሚመስለኝ እሷ ነች አረ እንደው ተካችኝ ይባላል እስኪ ቦካ አርጋችሁ ወደዚህ ጋብዟት ያ ያንጎራ ጎረሽ ተግባ እስኪ ከንጂ ወላለ ጆቶ ከንጂ ወላለ እንዴ ሷፊት እንዴት ነሽ እንዴ ማርዬ እንዴ ሰላም ነሽ እንዴ ነው እንዴ ነው እንዴ ነው አዝመራው ኮሜዲያን አዝመራው እስኪ አረብ ማላጨው ባስ ማከር ናት ማናዝ ማሻ ጆከር ጆከር እስኪ ማጣለ ሰላም ናችሁ ደረሳችሁ ኳራ ደረሳችሁ ይያለ ነው አዝመራው አዝመራው ደም መጫረትን ብትወይ ደግ ተገናኝተን እኮ በቃኝ ካሁን በኋላ ምን አረጋለሁ አለችኝ ዛሬ 10 አመት አንተን ኢንተርቪው እንዳረኩኝ አዎ በእንጀራዬ መጣለች አዝመራው አዝመራው መጣለች መጣለች አዎ አዝመሪ አዝመሪት አዝመሪ ነው አዝመሪ ነው አዎ እሺ ከስንት ጊዜ በኋላ እንግዲህ ትዝ ይላል ቪዲዮን ላሳይ እንዴ ድሮ ቀጭን እንዴ ብለህ ዘፈንከው ቪዲዮን ላሳይ ላውጣው ምን ታደርጓለህ እኔ በደንብ ነው ሁሌ ነው ሰው የሚልክልኝ በደንብ አቋል ቢጫ ልብስ ለብሼ የሆነ የከሳች ንብ ነበር መስለኝ አባ እስኪ ግን ለተመልካቾች ብታስተውሳቸው ደስ ይለኛል ማሪቱ የቆመባብ ነበር መስ እንደውም ኮተን አይቶ የሆነ ተመልካች በጊዜ አስተውሳለሁ ይሄንን አብሽ በእናት ፈልጓለሁ ለመጠጣ ሲለኝ ነበር አብሽ መስ አብሽ ቀለም ከየት እንዳመጣ እንዲያነኩት አንተው ምንቸት አብሽ አልበላህ ከዛ የሚቀጥል ነው ከዛ የሚቀጥል በነገራችን ላይ ቢጫ በጣም ይወደዳል የተስፋ ምልክት ስለሆነ ቢጫ ልብስ የተስፋ ምልክት ነው በባንዲራችን ላይ ቢጫ ልብስ አለ ቢጫ ቀለም አለ አይደል ስለዚህ ተስፋ እንዳለኝ ለመግለጽ ለማሪቱ ክቡር ዶክተር ለመባል ተስፋ አለኝ ነው አይደል ግን በወንድ እኔ ማሪቱን መሞከር በጊዜው ያው ያስተረንም የተለያየ ድምጾች ይሄ የሚፈትን ነገር ምንድን ነው ላለውና አሁን ምናልባት ቀጥነ ስለሆነ ይመስለኝ ነበር ያ ድምጽ የሚወጣው አሁንም ወፈረ ግን አለ አይገርም በጣም ወፈር ደሞ በጣም አሳፍሯል ይበልጥ እየቀጠነ ይላል ድምጽ ታሳድገኝ ደስ ይለኛል ምን መሰለ በህፃነት
ያሳደገችኝ አሰብ የሚባል ሀገር ታቀያለሽ? ምናልባት ያሰብ ሰዎች ከዚህ በፊት አሰብ የነበሩ ሰዎች በደንብ ሊከታተሉ ይችላሉ ይሄን ፕሮግራምና እኔ አሰብን ማቀው በተስፋዬ ካሳቀል ድሙቀት ሙቀት ሙቀት አንድ ላይ አሰብና ጅቡቲ አሰብና ጅቡቲ አዎ አሰብ እሱን አሰብ ነው የምትለው? እሱን አሰብ እኔ እዛ ነው ከአንደኛ ክፍል እስከ አምስተኛ ክፍል ተማርኩት። ኦ እና ያሳደገችኝ አጎቴ አጎቴ ሚስትና አጎቴ አንድ ላይ ከእናትና አባቴ ነጥለው ወስደው ነው ያሳደጉኝና እሺ ኢትዮ ኤርትራ ጦርነት ተፈናቅለን እስከምን መጣበት ድረስ 92 91 መጨረሻ ላይ ነው የመጣ ነው። የማሪቱ ለገሰ ዘፈን እኛ ቤት የማሪቱ ለገሰ የዚነት መሐባ የጋሻው አዳል ዘፈኖች በጣም ነው የሚወደዱት። እሷም ያንቺው ሀገር ሰው ናት በተለይ ዳስታ አይ ያሳደገችኝ ኦ እኔን ያሳደገ ቤተሰብ አዎ ቤተሰብና ያንቺ ዘፈን ይከፈታሉ ሰረጠችና በሷ በነዘኒት ማባ በናስቴራ ወቀ ምናምን በቃ የሴቶችን ማም ሞክር ነበር ደሞ ዲቁና ቅዳሴ ምናምን ጀምር ነበር እዛው አጠገባችን ቤተክርስቲያን ስለነበረ ብቻ በደምጹ ላይ ትንሽ ጎበዝ ይሆንኩ ይመጣሁኝ ሁሉንም ማስመሰል እንዴ ከከሌን ኳስ መሰለው ሲባል አንዱን ደሞ መሞከር የልብልብ አዎ በዛ የልብ ማርየን በደንብ ማስመሰል ጀመርኩኝ ግን በደንብ ነው አብልጠህ ነው እንዴ ተቀራርባሃል ሞክራለና ወዲያሽት እየፈራሁ ነው እስከዛ እንዴ ስም አንደኛው ኮንሰርት ላይ ቢያግዝሽ እንዴ በሆነማ አዎ ታይበተኛ ይቀርም ጋር እኔ አሁን ገንዘብ በሷ ዘፈን እስካሁን ድረስ የዘፈን ኩሽዋን ዘፈን ገንዘብ ስቀበል ቆይቻለሁ እና ያንቺ እንደው ድርሻ የሚሆነውን አስቀምጫለሁና አይ የጥሩ እንዲህ ሆነ ቀጥል ቀጥላለሁ ተቀጥሎ ለኔ ብቻ የሚከፈለኝ ከሆነ ግን ከዚህ በኋላ አንቺ ስለመጣሽ እሺ እስካሁን ያው ባለፈው ብየዋለሁ ተሸፍንልሽ ቆይቻለሁ ከዚህ በኋላ መድረኩ ያንቺው ነው አይ አስረክቧል ለባለቤቱ ግን እንደ ግልክ ጋሻው አዳል እና እሷ እንደሰሩት አይነት ግን መስራት እንችላለን ይመርዬ እስኪ እንደው ሳነ ራስ ብንዳን ጓራቁ እንደው ወነ ይመርዬ ወይ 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 አሃ አንቺ ነሽ ምን ጋሻው አዳል ጋር የሰራሽውን ብንሞክረው ደስ ይለኛል እስኪ ይመርዬ ብለሽ ስጭኝና እንደው ከዛ አንተ ተወረጀ ይመር ልትሆን ነው ደሞ እሺ ይመር እሺ ጋሽ ይመር ቀጥል ዘይን ይየው አንተ ነበር ከመጣው ዘይን አንተ ዘይን ይየው ባለኝ እሺ በላ መጀመሪያ ዘይን ይየው ሃይዬ አንቺ ዘይንዬዋ ሃይዋ እኔ ከኩታበር አንቺ ከገራዶ እንገናኝ ዳውዶ ይመረዬ አንተ ይመረዋ ማሬዋ እኔ ከኩታበር አንተ ተገራዶ እንገናኝ ዳውዶ ማሬ አዎ እንደዚህ ተቀባበል መስፈን እንችላለን እንጂ አዎ እኔ ወደ ኋላ መለስከኝና አዝመራው ራስህ ሙዚቃ ላይ አለ እኔ አሁን ለኔ ኮሜዲያን ገና አሁን የሙዚቃው ችሎታም አለ እኔ ሙዚቀኛ ነኝ ሲጀመር በሙዚቃ በጣም ብዙ ነገር ስለማዳምጥና ሙዚቃ ላይ ትንሽ ልፈላሰፍ ስለምል ነው ኮሜዲያን ያሉኝ እንጂ እኔ ማሳቅ ምችል አይመስለኝም ግን አጋጣሚውን ካገኘው አለቀው የትኛው ግን ደስ ይላል አሁን ወደ ሙዚቃው ልገባ ነው ሰይፍሽ አረ ተው አው ምክንያቱም እስካሁን ድረስ ምናልባት እንደ ሷሷ አይነት ወይም እንደ ማርየን እንደሚያስተው ፕሮዲስ የሚያደርግ ነገር ስላልተገኘ ያ ደግሞ የመጣንበት ታውቀዋለህ ትግል ነው ትግል ለመኖር ነውና ሙዚቃ ለመስራት የሚያስችሉ አቅሞችን ሳንፈጥር ቆይተናል ከዚህ በኋላ ግን
እኔም ማርዬ እየፈረጠምኩልሽ ነው አ ተተኪ ብዙ ነገር እየሰራሁ ስለሆነ በሾውም ላይ አለሁ እንዳንተ አዎ ፋና ላይው የሜዳሽ የሚባል አለ ይሁድ ከዚህ ሰዓት ተኩል ጀምሮ ቲቪውን ሰራለሁ ኮሜዲው አለ እንትኑም አለ ማስተዋወቂያው አለ ጨረት አቤት ደግሞ መድረክ ሳስተዋውቅ ደግሞ ብታይ ለመረቃት ምናምን በቃ አሁን ብር እየመጣ ነውና ከዚህ በኋላ ራሴ ፕሮዲውስ አደርጋለሁ ራሴ ምንም ማንሰኝ ከሰው አልጠብቅም ከዚህ በኋላ ብዙ ሰው በጣም ብዙ ሰው ጋር ደጅ ጠንቻለሁ ከዚህ በፊት አልበሜን ለመስራት አሁን ግን እችላለሁ በደንብ እችላለሁ እሰራለሁ ማንንም አልጠይቅም ማርዬ ምንም ችግር እሰራለሁ አብረን አብረን እንሰራለን እምንም ነው ሰውን ሳይሆን እሱን ነው ይያልከ ነው በቃ ጥሩ ነው እኔ ግን በጨዋታ መሃል ዘኒት ሙሐባ ሲል በጣም ስራዋ ይወደድ ነበርና ስለዚህ ልጅ አውርተሽ አታቂም አው ለምን እንዲህ በሚዲያ ቀርብ ያለ አው በጣም በጣም እንዴ ነበር ተዘፋይ ነበረች ግን መቼም ተፈጣሪ ጌታ ምን ያደረግ ባጭር ተቀጨች እንጂ ታማ ነው ይመጣች ታማ ነው አዲስ አበባ ሙታ ወያው ወሎ ሬሷ መጣች በጣም እንደው ከምበልደፍ አሁን እኔ ባይኖረኝም እንዲ እንዲላል እንደው ከምበልደፋ ይላል በጣም ነው መታሳዝነኝ በጣም ማለት ለክ ማርየን እንደምትወዳት ሁሉ ያሳደገችኝ የሽካሳ ዘይነት ሙሐባን ስትሰማት በጣም ነበር ማለት አቋዋለሁ ስሜቷንና እንደው ከምበል እንደው ደመን እንደው ከምበልደፋ ይላል ወፈሪው በቃ እሷን ሳስብ ኬኔዲም ትዝ ይለኛል ማለት ድንገት መስራት እየቻሉ አንድ አካባቢ ነው ይሆን አይደል አዎ ትክክል በወጣትነታቸውም ነው በቃ በህይወት የተለዩንና በጣም የሚያሳዝን ኪሮስ አለማየሁ አዎ ጋሻው አዳል ጋሻው አዳል ተከታተለው ነው በቃ የማትት ግን በጣም ሙዚቃ ድሮ ላይ የተሰሩትን ስታይ አሪፍ ነገሮች አንድ ላይ የመጡበት ዘመን ይመስላል አሁን አሪፍ ነገር የለም ይያልኩ አይደለም ግን ከዛ ዘመን ጋር ስታነጻጽረው ግን ለኔ እንግዲህ ያው ሸባ መስሎንኩኝ በደንብ አልፈህበታል ደንሰለ በደንብ ምን ለማለት ነው ማብዙ አመት ስለሆነ አባቴ ራሱ አንተ ነው እኮ የሚባል ምን አይነት እንደ ባል ነው እኮ መከባበር የለም አባቴ ራሱ አንተ ነው የሚለው እኔን አባቴ ራሱ ታላቅ ነው በነገራችን ላይ በጣም በእድሜው ነው የተመለጠው አንዳንድ ሰዎች ሙቀት አለ በሙቀት አንዳንድ ሙቀት አለ እድሜ ጊዜውን ጠብቆ ይመጣ እንዳልከው እኔ የሚያሳዝኑኝ አንጀት የሚበሉ ዘፋኞች አሉ ኬኔዲ መንገሻ ቀደም ኬኔዲ መንገሻ አብራቹ ምናልባት አብሮ ዘፍነው ይሆን ከማርዬ ጋር ከኔ ከተኔ ጋር ተገናኛል ነባርቀኝ ይርጋድ ባለ ከተማ መኮንን ሀብተ ሚካኤል ደምሴ በጣም እሱ ጋር ብዙ ሰርቻለሁ እንደውም ወንድሟ ነው መስለኝ የሚገርማችሁ ጋሽ ባህሩቀኝ ያምባሰልም ዳገት ይርገት የዝፍራ ነው የጦሳማ ቀበት የቦረኩበት ነው ዛሬስ በቀላሉ ማርዬ ላይ ጣለኝ ምን ነው ብዙ ድምፅ ነው ውስጥ ያለው እኚህ ሰውዬ እኔን ይሳደባሉ እንጂ በእድሜ አሰብ ላይ የነበሩ ናቸው ትልቅ ሰውዬ እኮ ናቸው ኢትዮጵያ አቢሲኒያ እያለች የነበሩ ሰው ናቸው አሁን ገንዘብ ራሱ ሰርቶ ቅድም ያለውን ያስገቡ አቢሲኒያ ባንክ ትልቅ ሰው ናቸው ሰብሻ እኔ በአንተ ሾው ላይ መጥቼ ምንም አይደለም ምክንያቱም ቤት ስንወጣ እንነጋገር እኔ ጋር ግን በጣም የገረመኝ ብዙ ድምፅ ነው ውስጥ ያለው ብዙ ድምፅ አለ መለማመድ ብቻ ነው የሚጠበቅብኝ በነገራችን ላይ እኔ እንዳንተ መመለስ ስለማልችል ነው እንጂ እሱ ጋር መጥቼ እንዳንተ ሆስት ማድረግ ይችላል ባንተ ድምጽ ያንተ ድምጽ ወደም አው ናስኪ አሁን ዛሬ አይደለም ዛሬ አንተ ገና ነው ዛሬ ምን ግን ሌላ ቀን
እዚቹ የራሴን አሁን አልበሜን ጨርሼ ስመጣ እዚቹ ላይ ቆመ እዚቹ ላይ ቆሜ ሳይሆን ቁጭ ብዬ አሁን ተቆ አጭር ነው ብዬ ሰውዬ ለሰኝ ብላ ከደ አዝመራው ግን እኔ ገጥ ገና ከገጠር እንደመጣህ ነው እዚህ ቀድም ያየሁት ዩኒቨርሲቲ ተመርቄ እንደመጣህ እንደመጣህ ነው የት ነበርክ ባህር ዳር ዩኒቨርሲቲ የቡሬ ልጅ ነኝ ቡሬ ዳሞት ከዛ አንድ የኢቲቪ ፕሮግራም ነው መሰለኝ ወይም ደሞ የሆነ ክለብ ሰራ ደውልክልኝ በሬዲዮ ሬዲዮ ላይ ነው አዎ ከዛ በኋላ ነው ጋበዝከኝ ከዛ መጣ ከዛ አንተ ካቀረከ ወይ በኋላ አቤት አቤት ተከፈተ ዱባይም ነበርን የተለያየ ቦታ በቃ ሰራ እየሰራ ነው አሁንም እግዚአብሔር ይመስገን እየሰራ ነው ሰይፍሻ አንተም ተባረክ ያኔ ሌጣ እንደነበር ካቃለሁ የግል ህይወት ላይ ለውጥ አለ ሌጣ ላጤ እሺ አዎ ላጤ ላጤ ሌጣ ያው አሁን አግብተን ወልደናል ኧረ ተው አዎ ደስ ይላል በጣም የዛኔ አንተ ስታቀርበኝ ምናልባት ቤቢ ተረብዘ ይሆን ብቻ አሁን የሰባት አመት ጎረምሳ አለኝ አዎ የዛሬ 8 አመት ነው ያቀርብኩ በቃ በአመቱ ነው አየህ የተዳሩን መንሴ ማን ነው አሳቸው በርግዷል በርግዷል አዎ በምን ትውቃችሁ እንዴት ነበር ከባለቤት ጋር እንደዚሁ በመድረክ ላይ በቃ ስታስመስል የሆነ የሀብታም ስም እና የድሃ ስም ብዬ የሰራሁት ሪሰርች ነበር እሺ ለምሳሌ ሰይፉ አጥናፉ ምናምን የድሃ ስም ውስጥ ነው ያሉት እና ወንዲፍራው ሽፈራው አብራራው አዝመራው ላቀው ደነቀው ምናምን እነዚህ ሴቶችም እንደዚሁ እና የሷን ስምረት መሰረት ኮሰረት ላምበረት ይያልኩ ስምረት ገባ ዛላይ ማለት ምን ውስጥ ዳሃ የዳሃ እና ዛላይ ሳቀር የሷስም ዳሃ ውስጥ እንዴት ዳሃ ውስጥ ታስገባኛለ ብላለች ዛይ ይቅርታ እኔን ካገባሽ ነው ሀብታም የምትወኛል ካንተ ደግሞ አላብዬ ሀብታም ሆነ አብረን እንዴ አይነት ስራህን ተጠቀምክበት? አዎ እንዴት አደ ባገኘው አጋጣሚ ካልተጠቀምክ ሰፍሻ ምን ምን አሁን እኮ ባገኘው አጋጣሚ መጠቀም ነው ካለፈ አይደለም አለፈ ብዙ ጊዜ እንደውም አንተን ትልቅ ደረጃ ላይ ያደረሰም ይመስለኝ የቀነኒሳ ሩጫ ነው አይደለ? ሚገርም የዛኔ አንተ ጋር የተጋበዝኩ ጊዜ አላጠናሁት ነገር ያ ቪዲዮ አለ የቀነኒሳ ቪዲዮ አለ ያሸነፉበት እና ኢሊጋል አይተሽዋል? ያን ቪዲዮ? ወለት? ያሳዩሻል? እሱ አንተ ነገር ተከታተላለች። በሞያ ተቀናቅና አንተ እኮ ከዛ የቀነኒሳን ቀነኒሳም ቤቱ ጋብዘይ ግን ቀነኒሳ በቀነኒሳው ሩጫ አይደለም ይገርማችሁ። ቤቱ ጋብዞኝ እግዚአብሔር ያክብሩ ቀነኒሳ ማለት በጣም ትልቅ ኢትዮጵያዊ ነው። ቀነኒሳ በጣም ቀነኒ ቀነኒ ኬኛ እሺ። አንዲት ዝምታ የምትባል ግጥም ነበረችኝ። እሷን ግጥም አይቼ በጣም ወድጃታለሁ ናስኪ አንዲት ስጦታለችኝ አለኝ እሺ ሰጠኛ ያው ሰጠኝ ከዛ እቃ ገዛውበት ምንም ቤት ውስጥ አሁን ፍሪጅ ገዛውበት ቀነኒሳ ፍሪጅ ነው የሚባለው ቤት ውስጥ በደንብ ያቀዘቀዛል እና በቃ የቀነኒሳ ኑርጫ እሱ ቅኔ ነው በነገራችን ላይ ሰፍሻ ማርዬ አሁን ብዙ ሰው በህይወቱ ወደፊት ሲሄድ አላማውን ሰንቆ ወደፊት ሲሄድ ወደኋላ ማየት አለበት የመጣበትን ልክ ማርያውን ተመልሰው አገሯን እንዳለች ማለት ነው አገሯን እንደሚናፍቃት ሁሉ ማንንም ሰው ሀብታምም ሲሆን ወደፊት ሲሄድ ወደኋላ ማየት ካልቻለ ምንም ነው ነው ያ የዛ መልእክት እና ኃይሌን ወደኋላ ዞር ብሎ የሚያይበትን ቅጽበት ዝም ብለ ተመልከተ ብዙ ነገር ያስተምረናል ለብሔር ብሔረሰቦቻችንም ለምን ባላውም ሰዎች ዞር ብለን ታሪካችንን የነበርንበትን ጊዜ ካስታወስን በጣም ወደ ኋላ ማየት ነው መሰለ ነገር የለም ወደፊት ለመሄድ ወደ ኋላ ተንደርደር ይላልኩ ታዲያስ ገብቷል አዎ እሱም እንዳለ ሆኖ ግን ወደፊት እየሄድክም ወደ ኋላ ማየት አለ እንዳትደናቀፍ በደንብ ያየ ትረና ደግ የመጀመሪያው ሰው
አግናቂ ነኝ መጀመሪያ ሰው ቁጭ ብሎ ይሮጣ ቁጭ ብሎ ይሮጣ አዎ የመረጥኩ ቆመም መረጥኩ ከብዷል ዘንድሮ ያ እንዴ ከብዷል በጣም አንተ ቁጭ ብለ እንዴ ስለዚህ ቀነኒሳ ባለ ውለታህም ነው በህይወት አዎ እንኳን ለኔ ይቅርና ለአብዛኛው ኢትዮጵያዊ ባለ ውለታም አይደለ እኔ ደግሞ የሱን አክሽን ተለማምጄ በነገራችን ላይ ዳንሰኞችም ለመልማመድ ፈልገው ነበር ግን ነሚሉት እና በቃ እዚህ ጋር ነው በቃ ታቃላ እንዴ እዚህም ቦርቱ ሁሉ ይችላል ግን ምን እንደምለው ስሜዳ ይፈልጋል ይፈልጋል ደስ ይላል እና ቀነኒሳ ባለ ውለታችን ነው ቀነኒሳ ብቻ አይደለም ማለት አትሌቶቻችን ኑሩልን በጣም እንወዳቸዋለን እኔ በዓሉን የበዓል ልዩ መዝናኛ እንደመሆኑ ትንሽ ነገር እንደው ቢባል ደስ ይለኛል ፍቅር ላይ አንድነት ላይ መገባባት ላይ አሁን ተመልከት እንግዲህ ጻዬና ማርዬ ማርዬ ሙስሊም ነች ጻዬ ክርስቲያን ነች ግን የሃይማኖታቸው ልዩነት ከመዋደድ አላገዳቸው ትክክል ይሄ ነው ኢትዮጵያ ትክክል እንዳንልያይ ሆነን ነው የተጋመድ ነው አንዳንዴ መርሳት አለ የሆነ እኔ እንትን ብቻ የሆነ የቡድን የሚመስሉ ነገሮች በእንደዚህ አይነት ህይወት ውስጥ አልኖርንም በደንብ ደግሞ በፍቅር ተግባብቶ ለመኖር ሰው በማንነቱ ቆርጦ ግን ደግሞ ከሌሎች ጋር ተግባብቶና ተፋቅሮ ነው መሆን ያለበት የመጣንበት መንገድ እሱ ነው የሚያሳየው አንዳንዴ የሚጫንብን ነገር አለማወቅ ነው እንጂ የኛ የኢትዮጵያን ተፈጥሮ ሆኖ አይመስለኝም ወለቴን ለመናገር ይሄ ትልቀ እኔ ወለቴ አይካ በጣም ጥቂት ሰዎች የሚጭሩብን ነገር አለ ሶፍትዌር ያንን የሚጭሩብን ነገር አልቀበልም ብንል ያ ሁሉ ነገር አይመጣ ከዚህ ተነስቼ አልቀበልም የሚል ዘፈን ሰርተናል አሁን የመጣልግን ዝም እኔ ካልኩ በኋላ እዩ ጻዩ ተከፍላታ አይደለም አ እኔ አልቀበልም የሚል ሙዚቃ ሰርቻለሁና ለነገሩ በተሰጠኝ ምንም አልቀበልም በሃይማኖት በብሔር በተለያየ ማንነት ውስጥ ይገቡና ሰዎች እኛን ለማለያየት ይሞክራሉ እነዛን ሰዎች አልቀበልም ማለት ካልቻልን አሁንም አካሄዳችን በጣም ከባድ ነው ፍቅራችን እና ተቀበል የሚል ዘፈን ሲመጣ ሰው ሲመጣ ተቀበል ቢሆንም ይሆናል ባይሆንም ያው ነው ዘንድሮ ምኞቴ መለያየት ነው በል አለ አየ እዛ ዘፈን ላይ እኔ እንዴት ተቀበላል አዝማሪም ሆኖ ዝም ብሎ ስለተሸለመ ብቻ የተባለውን ነገር መቀበል የለበትም ልክ እንደዛ ሁሉ ሰው የኢትዮጵያ ህዝብም እንደዛ ነው መሆን ያለበት መቀበልም ይሄ እኔ አይደለም መጨረሻው ማሳረጋው ምን ይላል እንዲህ ባለ ድፍረት ተቀበላት በለኝ የነጻነት አምባ አንድ ሀገር ነው ያለኝ ወንድማማቾች ነን ያንድናት ልጆች ለሚከፋፍለን ከቶ ማንም መች አልቀበልም ትችላለህ ትችላለህ ለጊዜው ሊሳካላችሁ ይችላል ሰው ሊሞት ይችላል ብዙ ችግር ሊፈጠር ይችላል ግን ኢትዮጵያችን ደግሞ በጣም በትልቅ ከፍታ ላይ በቅርቡ እናያታለን በጣም ደስ ይላል አዝማ ባዶጄንም አልመጣም ስትል ነበር አይ እኔ እንኳን አሁን ማርዬ አለች የማሪቱ ዘፈን ግን አንድ ነገር ላስተላልፍ እንዶ ስለማርዬ ማርዬን አሁን በጣም በትልቅ በጣም በሚያምር አቀባበል ተቀበልናት አይደለ ደስ ብሎሻል ደስቷ በዚህ ብቻ መቅረት የለበትም የሚመለከታቸው ግለሰቦች መንግስትም ለዚህ እንቁ ለሆነች ቅርስ ለሆነች የቅኝት ቅርስ ለሆነች ሰው አርቲስት ተደላድላ ከዚህ በኋላ አሜሪካ እንዳያምራት መሄድ እንዳያምራት ቪዛው እንዳለ አሁን ወረቀታ እንደሸና በቃ በመትፈልግበት ሰዓት ደርሰሽ መመለስ እንጂ ከዚህ በኋላ ስደት እንዳያምርሽ አገርሽ ላይ ተደራድለሽ እንድትኖሪ ኢትዮጵያ ህዝብ የተቻለውን ነገር ሁሉ ማድረግ አለበት ብዬ ነው ማስበው በተለይ መንግስት አለ ከዚህ በኋላ አሁን አንዳንዴ በቀደም ዕለት አሁን የብሔራዊ ቲያትሩ አቀባበል ላይ ማርያ 1 ሚሊዮን ብር ሰጠች አይነት ወሬ ለማን ዩቲዩብ ተሰጠች ነው ወይስ ሰጠች? እንዴ ዩቲዩብ አሁን ዘመኑ ትንሽ የውሸትና ወነትን ማትለይበት ነው። ለምሳሌ ስትመጣ ራሱ የሆነ የሻንጣ ነገር ችግር ነበር ስትመጣ ሻንጣን በተመለከተ ጻህየ ያ ማርዬ ስትመጣ በዚህ አጋጣሚ ወንድም ካሊድ
ፋውንዴሽን ማመስገን ወዳለሁኝ እና የሱም ምክንያት ስለሆነ ወንድም ካሊድ ወደ አሜሪካ ከአሜሪካ ወደዚህ ልትመጣ ስትል እኛ መሸኛ ዝግጅት አርቲስቶቹ አዘጋጅተን ነበርና ያኔ ፕሮሚስ ገባ ለማርዬ ቦርሳ ሸልሞ እንደገና ደግሞ ለሱ ፋውንዴሽን ኢትዮጵያ ኤርላይንስ የሰጠው ነበር ጊፍት ላይክ ቢዝነስ ክላስ ቢዝነስ ካ ሱና ፈርስት ክላስ ሰጥቶት ሱንና ሶስት ሻንጣ ደግሞ ፍሪ ሰጥቶት ነበር ያው እሱ ለተቸገሩ አይደለም ይረዳ ለሱ ቃዎች መወሰጃ ብሎ ሶስት ሻንጣና ያንን ሰጥቶት ነበር እኔ እሷ በፈርስት ክላስ መሄድ ያለባት እኔ ሳልሆን እናቴ ናት ማሪዋ መሄድ አለባትና የኔን እድል ለሷ ልስጥ ብሎ $5,000 እድሉን ለማርዬ ሰጠ ማለት ነውና ያኔ ማርዬን ከኔ ጋር ተደዋውለን ጫራረሰና ያኔ ስትገባ የሱ 3 ሻንጣ ነጻ የተሰጠውን ሻንጣና የራሷን ሻንጣዎች ይዛ ተመጣች ማለት ነው ስትመጣ እዚህ ስንደርስ አንድ ሻንጣ ጠፋብን እና ያጋጣሚ ካሊድዬ ነበር እንትን ይጠፋብ የችግረኞቹ አዎ ቢዳ አዎ የሱ የራሷ ሻንጣም ተገኘ የሱ ግን አንድ ጎደለና ከዛ እሷ ደግሞ እምቢ አለች ምክንያቱም ይሄ ልጅ ደሃም ይረዳ ነው ጥሩ ሰው ደግ ሰው እንደዚህ ደግሞ በጣም ተመችቷት ሄደች እኔ ሄዳለሁ ለማየት እንዴት ምን ሆነ አይሆን ቢዝነስ ክላስ ዲሲ የለችም ላጥ ብላ ነው የመጣችው ተዝናንታ ፏፍላ እና ያዛልጋ ላይ አየሽ ኢትዮጵያ አየር መንገድ እንዴት እንደሚመች ትልቅ ነገር ነው ያረጋላት እና ወንድም ካሊድን ለማመስገን ነው በጣም አመሰግናለሁ በጣም ይገርምሽ ብዙ ሰው ነው ከአሜሪካ የመጣው ያለ መጣ የጓደኛ የለምና አንቺ እንኳን በመክንያት ነው የመጣሽው አንዳንዶች ግን ጠየቁኝ ነው ወዳችሁን ነው አገራችሁን ወዳችሁ ነው ወይስ ብርዱን ሸሽት ነው እንዴ በኋላ ሲጣራ ሁለቱንም ነው አገራቸውንም ይወዳሉ ብርዱንም ሸሽት ነው ብዙ የመጡት ለዛ ነው ሻንጣ በጣም ብዙ አለ በጣም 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 ብዙ ሻንጣ ነበር አይ ቀለል ያለ ነው እቺን ይዘው ነው እንግዲህ አቤት የቲክቶክ እና የዩቲዩብ ዘመን ግን በጣም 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 ነው ያው እንግዲህ ማሪቱ ከ23 አመት በኋላ ለናት አገሯ በቃች ወደዚህ እንድትመጣ ደግሞ የበኩሉን አስተዋጽኦ ያደረገው ኮንሰርቱንም በማዘጋጀት ቀጣይ ደግሞ አልበሟንም ስትሰራ የሷን አልበም በማውጣት የኢትዮጵያ ሙዚቃ ኢንዱስትሪ ነቃነቃ ያረጉት ነው ሰዋ ሰዎችና አራቱንም ኮንሰርቶች በየቦታው ደረጃውን በጠበቀ ሁኔታ እንዲከናወን እድል ያመቻቹ ያሉት ሰዋ ሰዎች መስጋና ግን ይገባቸዋል ሰዋ ሰዎች በጣም እንዴ የሰዋ ሰው ሰዎች ባንተ አማካኝነት እንግዲህ ለማርዬ እኔ ምን እንደሆነ ማላቀም ስጦታ እንድታበረክትላት ልካዋል ስጦታውን ከመስጠት በፊት ግን እንደው እኔም አልበም ላይ አትሳተፉም ሰዋ ሰዎች ተረተው ግድ የለም ግድ የለም ቀደም እኮ በርግዷል ብላ በርግዷል ይበርግዷል ከዚህ በኋላ እሺ በርግድ ነው እንዴ በርግዷል እንትለው እሺ ስጦታውን እስካሁን ማርዬ አሜሪካን በነበረችበት ጊዜ እሷን እንድናስታውስ በየጊዜው በማድረግ የራስን የሆነ አስተዋጽኦ አድርጋልና አዝመራው ከልብ ከልብ አንተንም እናመሰግናለን ባንተ እጅ የሰዋ ሰው ስጦታ ለማሪቱ ይሰጣ እሺ እስቲ እንደቀነኒሳ እንደቀነኒሳ ይከፈት አስተካክለን በታችኛው ነው እንደሸከው ኩራ እሺ እሺ በዚህ ወኩል ነው ነቁጥል ቁጭ ግራ አንተ አ ከፈትና ምን ይሆን እስቲ ማሪቱ ያ አቷን ስም የሰማሁት ዛሬ ራሱ ዛሬ ነው ማሪቱ ለማሪቱ ለገሰ እንዳለ ለማሪቱ ለገሰ እንዳለ 200,000 ብር አክሲዮን ማብራ አክሲዮን ሰዋሰው መልቲሚዲያ ያግዲ በደንብ እንድትታይ ሰዋሰዎች ለማርዬ የእናት ባንክ የ200 ሺህ ብር አክሲዮን ስጦታ በርከተውልሻል እንኳን ደስ አለሽ ማርዬ ግን ከኔም በኩል ያሉ ከማካፍልሽ ነገሮች አሉ ማሱ ወጥቶ እንደ ተዛዘዋል ማርዬ እሺ እሺ ግዲ ያው አረፍ በሉና አረፍ በሉ
يبقى زجيتو لدم الدم نو يلج اللي جوتش شالو اللي جي شال مو قبلوا زجيتو ده مكعلة نو إني تبان دال جنا بام بس لينج أفرالنس أهي يالج يزي مزنا يا زجيت إنك دي كبر سبونسورش تزنانو يالو نو لما لو يكرسنا من التكتوش بات تكالي يا جنا ماجست ليو مزنا يا نو نا بدقامي نكون هذا الرساتي بلنا نكون هذا الرساتي مزغانا كالش يسنبت ياكي نو كنيت باندس لتزغاجي امباسلن دغمو تانقورو قروالچ يليج ليجوچشنم انغدي نغابزاچونا نياچوالن زي ادل دي يكبوشال ايزوش بتام تو اسكي مزغانا لسنبت مزغانا بتام امسغنالو اسكي مرقي زغجيتين لازغاجولين بتام كفي على نو بمونت كفي على مزغانا لين سراچو ميمرلي بمونت بدراچو يغباچو امين انسونم دس يبرلي جتايت እነን ደስ እንደሰኙ እነሱንም በደስታ ይሙላቸው ይሙላላቸው አሜን ወደፊትም እነሱ ጋር ነው መቀጠለው ቃል ገባለሁ አዎ ወደፊት ደሞ ቪዲዮ ልሰራ ቃል ገብተሻል ቃል ገብቻለሁ በጣም ላቅ ያለ ሰራለሁ ይያስባለሁ ጤናችን ይስተን አይለየን አይጎጥነን ስለዚህ አገራችንን አማን ያርገው አሜን አሜን እንደው አረ እንደው እንፋቀር አሜን እንደው ፍቅር ይስተን አሁንም ተፈቃቅረናል ደሞ እንደው ካፊ አርከት ያረፍኩባቸው ደሳለኝ ሆቴል በጣም ላመሰግን ፈልጋለሁ በእውነት በተሰቦች ተደስ የመጣው በደብ አስተናግደውኛልና ላመሰግናቸው ደሳለኝ ሆቴልን ታመሰግኛለሽ በደሳለኝ ሆቴል ደስ ብሎኛል ነው የምትለው አዎ ባላገሩም አአ አብርሃም ወልዴ ላብሪሾ አብሪሎ አብሪሎ አብርሃም ወልዴ መቼም ትልቅ ሰው ነው ተባብሮ አክብሮ ዘው ተቀበሎኛልና ለሱም መስጋና ይድረስልኝ አግብቷል አሁን ስለዚህ ለሳቸው አግብቷል አዎ ስለዚህ ሰይፉ በኤቢኤስ እንግዲህ የባል ልዩ መስጋና ዝግጅቱ ለስንብት ከቅኝት ባንድ ጋር ማርያለች አምባሰል የስንብት የዜማ ግብዣችን ነው ለመላው ክርስቲና እምነት ተከታዮች በሙሉ በድጋሚ ለገና በዓል እንኳን በሰላም አደረሳችሁ የገና ማግስት ልዩ መስጋናችን በዚህ የዜማ ግብዣ ነው የሚደመደመው በተባሉት ቦታዎች እንግዲህ በመገኘት የማሪቱ ለገሰን ኮንሰርት በመታደም መደሰት ትችላላችሁ መልካም በዓል መልካም በዓል ቅኝት ማርያ Thank you.